ግምታቸው ከ200 ሺህ ብር በላይ የሚገመቱ ንብረቶችን የሰረቁ ግለሰቦች ተይዘው ምርመራ እየተጣራባቸው እንደሚገኝ የፖፖላሪ አካባቢ ፖሊስ ጣቢያ ገለጸ ሳጅን አባብል ከበደ የዚህን ዝርዝር ዜና እንደሚከተለው ታቀርበዋለች ወንጀሎ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 11 በሌሊቱ ክፍለ ጊዜ በተለያየ ሰዓትና ቀን ከአንድ የኮንስትራክሽን ግንባታ ስፍራ ነው ተጠርጣሪዎቹ በሌሊቱ ክፍለ ጊዜ ግንባታ ቦታ ውስጥ በመግባት ለስራ የሚውል ቱቦ ብረትና ለብረት መቁረጫ የሚያገለግሉ ማሽኖችን በማውጣት ለመጫን ተሽከርካሪ በመጠባበቅ ላይ ያሉ በወቅቱ የወንጀል መከላከል ስራቸውን በማከናወን ላይ ያሉ የፖሊስ አባላት እጅ ከፈንጅ ተይዘው ምርመራ እየተጣራባቸው መሆኑን የፖፕላሪ አካባቢ ፖሊስ ጣቢ ወንጀል መርማሪ የሆኑ ሳጅን ዮሀንስ ቦከሎ ተናግረዋል መርማሪው በተለይ ግንባታ የሚያስገነቡ ድርጅቶች የሚሆን ተቋማት በተቻለ መጠን የሚቀጥሯቸውን ጥበቃዎች የተሰጣቸውን ሀላፊነት በተገቢ ሁኔታ መወጣት የሚችሉ መሆናቸው ማረጋገጥና በተለይም ድርጅቶች በአካባቢው የደህንነት ካሜራ ቢኖራቸው ወንጀልን ለመከላከል የተሻለ ነው ሲሉ አሳስበል የተሻለ ጥበቃ በመቅጠር እና ላይ የራሳቸውን በሲሲቲ ካሜራ በማጠናከር የራሳቸውን ውስጥ ደንብ ያለውን ነገር ማጠናከር አለባቸው ተቋማቱ የራሳቸውን ጥበቃ አጠናክሮ መቀጠል ያለባቸው ነው የሚለው